ጤና ይስጥልኝ። ዛሬ የማሳያችሁ የበርበሬን አዘገጃጀት ነው። እሺ፣ በርበሬያችንን ማስጫ ካለ ማስጫችን ላይ ወይም ደግሞ እኔ ለምሳሌ አሁን ሴራሚክን በደንብ አድርቼው በደንብ ሁሉ ብዬ እሱ ላይ ነረኩት። ሴራሚክ ላይ ዘርግሼዋለሁ። ከዛም በኋላ ከዚህ ከበርበሬው ላይ እንደዚህ ተቀንጥሶ የሚወጣው የሚጣለው እና እንዲህ እየለቀም ካወጣሁት ቆሻሻ ይህንን ይመስላል። ይሄ ፍሬው ነው። ይሄ ደግሞ እንደዚህ ነጭ ነጩ በርበሬን ያነጣብኛል። ስለዚህ ይሄንን ለምን ጥሽሮ ልጠቀመዋለሁ፣ ለብቻ ለይቻለሁ። እነኚህ ደግሞ እንደዚህ አይነቶቹ ውስጣቸው የሻገተ የተበላሸ እንደዚህ ያሉ እነኚህ ደግሞ በርበሬያችንን ጣዕሙንም ያበላሽብናል። ስለዚህ እነኚህ ምንጥላቸው ይሆናሉ። አሁን እኔ የማዘጋጀው 8 ኪሎ በርበሬ ነው። ይህን 8 ኪሎ በርበሬ ለመቀንጠስ ብቻ ሁለት ሰዓት ፈጅቶብኛል። አሁን ቀንጥሼ ጨርሻለሁ። በርበሬዎቹን እናጸዳቸዋለን። እያንዳንዱ በእርጥብ ጨርቅ ቆሻሻውን እንደዚህ እያደረግን በደንብ እናጸደዋለን። ስለዚህ እንሸከሽከዋለን ማለት ነው። በርበሬያችንን እንደዚህ አሸክሽከነዋል። ቀይ ሽንኩርታችንን በዚህ መልኩ አድርቀናል። ነጭ ሽንኩርታችንም እንደዚሁ፣ ዝንጅብላችንም እንደዚህ ፈቅፍቀን አድርቀነዋል። እሺ፣ ቅመማ ቅመሞቹ እነኚህ ናቸው። ጤና አዳም፣ በሶቢያ፣ ሮዝመሪ፣ ኮረሪማ፣ ጥምዝ፣ ትንሽ ሰሊጥ፣ ቅርንፉድ፣ ገውዝ፣ ቀረፋ፣ ቁንደ በርበሬ፣ ጎመን ዘር፣ አብሽ፣ ጦስኝ፣ ድንብላል፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ከሙን፣ እነኚህን ይመስላሉ። መጠናቸውን ዲስክሪፕሽን ላይ ጽፍላችኋል። ቅመሞቻችንን በሁሉ ላይ እናዋህዳቸዋለን። ይህ በሁሉ ቅመሞቻችን ናቸው። ጨው ይቀረናል። ጨው እንጨምርበታለን። All right.